እንዴት ለዚህ ድል ልትበቃቻልክ ልትሉ ትችላላችሁ? የስኬቴ ሚስጥር ላጫውታችሁ። ከአንዲት ጓደኛዬ ጋር ሻይ ቡና እያለ ነበር። ከዛ አንድ ስህተት ሰራሁ። እንደውም ዛሬ ግብዣ በእኔ ነው ይፈልስ ነገር ነው። ትልቅ ስህተት። ምን እንኳን አረበኝም ነበር ግን አስተናጋጅ የልቤ ምት ሲጨምር ታወቀኝ። ምን ታዘዝ? ጥብስ ጭቅና ጥብስ ለብለን ጥብስ ለአንተስ ምን ይምጣል? የድሮ ደም ብዛት እንዳይመለስ ፈራሁ። እኔ መጣሁ እራሴን ለማረጋጋት ሞከርኩ። ተረጋጋ ቢበዛ የአንድ ወር ደሞዝ ክሊርሊ አልተሳካ። አንድ መፍትሄ አገኘ። መሮጥ። ያኔ መክሊቴን አገኘ። ያበሻ ሴት ፕሮፖዝ ሲደረግላት ኦ ማይ ጋድ ስልክ ይደወላል። አንቺ ቆመሻል? ቁጭ በይ ሳሚ ፕሮፖዝ አረጋለሽ። ወንድ ጓደኛው ጋር ይደውላል። ስማ የት ነው ያለው? መኪና እየነዳኩን አውቁም አንድ ጊዜ ምንድነው? በእናት አሌክስ ሊያገባ እኮ ነው። ቆይ ለሚል ፑል ኦቨር ዋት አሌክስ የኛ? ወይኔ በእናት በቀደም እኮ ልክ እንደ ሞተ ሰው ነው። በቀደም እኮ ሲስቅ ሲጫወት አይቼው ነበረ። ቆይንሽ ደውልልኝ ወይስ ደውልልሽ? ደውልልኝ ውሁዳንሽ ልምጣ ደውዳንሽ ልምጣ በቀን 3 ለሙጥ ሽሮ እየበላው አእምሮ ይቀጭጣል ልበላት? አንተ በልጣጣ አመዳን ብላ ሚስቴ ጥላኝ ሄደች ልበላት? ችጋር አፈራ በላይ ልበላት? ደና ነኝ። ትምርት እንዴ ነው? ስራ ፈዘቼ ሽንት ቤት ሲመጠጥ እንኳን አፍንጫዬን ይዤ ማየት እንደጀመርኩ አላወቀ። ጸጉሬ ንፍ ይያለ እንዴ? መባረሪን አልሰማም ማለት ነው? ትምርት አሪፍ ነው። አንተ ግን ጠፋ። ጣሳ ሳፋ 3 ኪሎ ሙዝ ሰርቀ ተይዤ ታስሬ በቅርቡ እንደተፈተው ንገራት እንዴ? ወዲ ያልከው ሰምቻለሁ። እንዳገባ ሰምቻለሁ እንዴ? በሆድ ያልኩትን ሰማች? እሺ በልቻው። ያሟል? አዎ ያመኛል።
ነው ምኑ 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 ምኑ